ሰላም ለእናንተ ይሁን ውድ የሸዶ ቻናል ቤተሰቦች ዛሬ ጀላችሁ የመጣሁት በአጭር ጊዜ ውስጥ በጣም በሚገርም ሁኔታ ከሀገራችን አልፎ ተርፎ ዓለምን ስላነጋገረው አርቲስት ታሪኩ ጋንጊሶ ዲሽታ ጊና በተሰኘው ነጠላ ዜማው አማካኝነት ከተለያዩ የሀገሪቱ ባለስልጣናትና የህብረተሰብ ክፍሎች ስላገኛቸው በርካታ ሽልማቶችና እነዚህን ሽልማቶች አሰባስቦ ታሪኩ ጋንጊሶን በምን አይነት የሀብት ማማ ላይ እንዳስቀመጡት እንዲሁም ደግሞ ዲሽታ ጊና በስፋት በማስተዋወቅ ረገድ ትልቁን አስተዋጽኦ ስላበረከተው ታዳጊ ህይወትና አሁን ስለሚገኝበት ሁኔታ ጠቅለል አድርጌ አስቃኛችኋለሁ። እስከ ፍጻሜው ከኛ ጋር እንድትቆዩ ጋበዝኩ። ውድ ቻናላችን ተከታታዮች ለቻናላችን አዲስ ከሆኑ ቻናላችን ሰብስክራይብ በማድረግ በየለቱ የሚወጡ አዳዲስና ወቅታዊ መረጃዎችን እንዲሁም ልዩ ልዩ ፕሮግራሞችን መከታተል ትችላላችሁ። ቪዲዮው ከተመቻችሁ ደግሞ ላይክ ማድረግና የደውል ምልክቷን መጫን እንዳትረሱ። የሰው ልጅ መሰረቱን በፍቅር ከጣለ ሆደ ሰፊ ከሆነ ህሩሩህና ሰው አክባሪ ከሆነ እግዚአብሔርም ሰውን ያዳምጣል። የነጠላ ዜማ ይህን ያህል የሰውን ቀልብና የሰው ልብ የሳበው የኔ ጥበብና ውቅና አይደለም የእግዚአብሔር ስራ ነው እንጂ ከጫፍ እስከ ጫፍ የሰውን ጆሮ ውስጥ እንዲገባ ያደረገውና ዓለምን ያንበረከከው የኔ ዲሽታ ጊና ሙዚቃ ሳይሆን የእግዚአብሔር ታላቅ እጅ ነው። ጥላቻን ትተን መነቃቆርን ትተን መሳደብን ትተን ምን ነው ብንፋቀር ሁሉም ቅርብ ወራጅ ነው ከፈጣሪ በቀር የሚለው ታሪኩ ጋንጊሶ በተለያዩ የህብረተሰብ ክፍሎች ተወዳጅነትን ከማግኘት ባሻገር በተለያዩ ሽልማቶች ተንበሽብሿል። ከነዚህም መካከል ኃይለ ገብረስላሴ በሰይፉ ሾው ላይ ተገኝቶ ለታሪኩ ዲሽታ ጊና የ100 ሺህ ብር ሽልማት አበርክቶለታል። ሐዋሳ ግንቦት 18 2013 ዓ.ም ተመረጠ። የደቡብ ኦሞ ዞን አስተዳደር ለታሪኩ ጋንጊሶ የ100 ሺህ ብር እንዲሁም ሁሉም ወረዳዎች ከ10 ሺህ እስከ 50 ሺህ ብር ሽልማት አድርገውለታል። አድናቂዎቹና ደጋፊዎቹ ደግሞ የአይነትና የገዘብ ሽልማት ሲሰጡ የደቡብ ኦሞ ዞን ህዝቦች ልማት ማህበርና የኦሪ ህዝቦች ልማት ማህበር የ8ና የ30 ሺህ ብር ሽልማት አድርገውለታል። የናሳር ሽልማት አግሮ ኢንዱስትሪ የግል ካምፓኒ ባለቤት አቶ ገበየው ምናሉ 40 ሺህ ብር ሽልማውታል። ለታሪኩ ጋንጊሶ የደቡብ ኦሞ ዞን አስተዳደርን ጨምሮ የወረዳ አመራሮችና አድናቂዎቹ በጂንካ አውሮፕላን ማረፊያ ሲደርስ በቦታው ተገኝተው ደማቅ አቀባበል አድርገውለታል። ታሪኩ ጋንጊሶ ወይም ዲሽታ ጊና ሙዚቃው ከቅርብ ጊዜ ወዲህ ከሀገር አልፎ ተርፎ ዓለም አቀፍ ዝናን አትርፎ ሙዚቃውን በርካቶች በመላው ዓለም እየተቀባበሉት ይገኛሉ። ታሪኩ ጋንጊሶ ስራውን የሚያደንቁለት በተለያዩ ሚዲያዎችና ዝግጅቶች እንዲቀርብ ጥሪ ባደረጉለት ግብዣ ከጂንካ ከአንድ ወር በላይ ወጥቶ ከቆየበት ሲመለስ ነው መላው የዞኑ ህብረተሰብና አመራሮች እንዲሁም የስራ አድናቂዎቹ በነቂስ ወጥተው አቀባበል ያደረጉለት። በዚህ ስራውም መላውን ኢትዮጵያውያን ህዝብ ያነቃቆረና በጎሳ በዘር እንዲሁም በብሔርና በአካባቢ ከመታጠር በአንድ አዳምና ሔዋን የሰው ዘር አንድ መሆኑን ያም አንድ ኢትዮጵያ የሚል መልእክት አስተላልፎበታል። በተጨማሪም ድምጻዊ ታሪኩ ጋንጊሶ ያገኛቸው ሽልማቶች እንደሚከተለው በዝርዝር ተቀምጠዋል። ደቡብ ኦሪ ወረዳ 30 ሺህ ብር እና ዲሽታ ጊና የሚል 14 ሺህ ብር የሚሆን የወርቅ ሀብል፣ ጂንካ ከተማ አስተዳደር 470 ካሬ ሜትር የመኖሪያ ቤት፣ ኦሪ ዞን አስተዳደር 100 ሺህ ብር፣ ወባ ኦሪ ወረዳ 50 ሺህ ብር፣ ባካ ዳውላ ኦሪ ወረዳ 20 ሺህ ብር፣ ያጋቶም ወረዳ 100 ሺህ ብር፣ ሐመር 10 ሺህ ብር፣ ሰሜን ኦሪ ወረዳ 10 ሺህ ብር፣ ዳኔነች ወረዳ 10 ሺህ ብር፣ ማሌ ወረዳ 10 ሺህ ብር፣ ሰሜን ማጎ ወረዳ 10 ሺህ ብር፣ የዞኑ ባህልና ቱሪዝም 20 ሺህ ብር፣ ዳልማ 8 ሺህ ብር፣ የኦሪ ልማት ማህበር የኢትዮጵያ ካርታ ያለው የባለ 14 ሺህ ብር ወርቅ፣ ብራዘርስ እና ዋልዬ ጋዘር 30 ሺህ ብር፣ ናሳ ገበየው የእርሻ ልማት ማህበር 40 ሺህ ብር፣ ጀሙ ልብስ ስፌት ባንዲራ ያለው ሙሉ የኦሪ ልብስና ሌሎችን አልባሳቶችንም አበርክተውለታል። የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳህለ በአቀባበል ወቅት ባደረጉት ንግግር ላይም በልዩነት ለተጠሩ አካላት ሁሉ ከታሪኩ ትክክለኛው መረዳት ይችላሉ ሲሉ ተሰምተዋል። ሁላችንም አንድ ነን፣ ያም ኢትዮጵያ የሚል አርማ ያለን ህዝቦች በመሆናችን ይህንን አንድነት በዓለም አስመስክረናል።
በክፉም ሆነ በደጉ እስከዛሬም ድረስ አብረን ዘልቀናል የሚል መልእክት ማስተላልፋል። የጂንካ ከተማ ከንቲባ አቶ ታዩ ጋንማይም በበኩላቸው ታሪኩ ለከተማም ሆነ የዞኑ አምባሳደር በመሆኑ ትልቅ ክብር ይገባዋል ብሎ ስራውን ሁሉ ለመላው ዓለም እንዲደርስ የጂንካ ከተማ አስተዳደር የሚገባውን ድጋፍ እንደሚያጠናክርላቸውም ተናግረዋል። ዲሽታ ጊና ወይም ታሪኩ ጋንጊሶ አድናቂዎቹና ለመንግስት የሥራ ኃላፊዎች ስለተደረገለት ቅበላ አመስግኖ በህይወቱ በርካታ ውጣ ውረድ ማሳለፉንና አሁን ደግሞ እዚህ ደረጃ በመድረሴ ፈጣሪን እጅግ አመሰግናለሁ ሲል ተናግሯል። በተጨማሪም ሁላችንም አንድ አባትና አንድ እናት እንዳለንና ሁሉም ሰው የአዳም ዘር በመሆኑ በመላው ሀገር ያሉ ህዝቦች ይህን መልእክት ይድረስ ብሏል የዲሽታ ጊና ሙዚቃ ባለቤት ታሪኩ ጋንጊሶ። የታሪኩ ጋንጊሶ ባለቤት ወይዘሮ ራሂል ከንዶ ታሪኩ እንዲህ ባጭር ጊዜ እውቅና ማትረፍ ህልም እንደሚመስል ገልጻ ለስራው ስኬት በጋራ ደፋ ቀና ሲሉ መቆየታቸውን ማስተዋቀለች። ለዚህም ስኬት ያበቃቸውን ፈጣሪያቸውን አመስግናለች። የሀገር ሽማግሌዎችም አንድነት የሚሰብከው ስራው ቀጣይነት እንደሚኖረው አሳስፈው ታሪኩን መርቀውታል። ውድ ተከታታዮች የነን ሙዚቃ በስፋት በማስተዋወቅ ረገድ ትልቁን አስተዋጽኦ ስላበረከተው ታዳጊ ህይወት ስናልፍ ደግሞ አቡሽ ዲሽታ ጊና ወይም ይትባረክ ታመነ የ12 ዓመት ታዳጊ ሲሆን ኗሪነቱን ፈጣሪ በማይከለክለው ጎዳና ላይ ነው። ያቡሽ ወንድም ከዚህ ቀደም ተመሳሳይ ታሪክ የሰራ ሲሆን ያስተራወቀን ዛከረ በሚለው ዘፈን ሲጫወት በሶሻል ሚዲያው ታይቶ ነበር። ሆኖም ግን በወባ በሽታ ምክንያት በ13 ዓመቱ ከዚህ ዓለም በሞት ተለይቷል። አቡሽ በአሁኑ ወቅት ነጋ ዘውዴ በተባለ በጎ ፈቃደኛ ወጣት አማካኝነት ከጎዳና ላይ ተነስተዋል። በጉፋ ሳውላ ከተማ አቡሽና ወንድሙ በጎዳና ላይ ይኖሩ ነበር። ወንድሙም ከሞተ በኋላ አቡሽ የሰራውን ዲሽታ ጊና ቪዲዮ ሰርቶ በሶሻል ሚዲያው ላይ የለቀቀው አሁን ከጎዳና ያወጣው ወጣት ነጋ ዘውዴ ነው። አቡሽ በዲሽታ ጊና ከመታወቁ በፊት ያስኬ ደንደሾ ሎሽኬ የተሰኘ ዜማውን አስተዋውቋል። በዚህም አስኬ ከአቡሽ ጋር ተሰስር በመፍጠር የተለያዩ እርዳታዎች ጥሪዎችን ማድረግ ሞክሮ ነበር። ከአቡሽ ጋርም የተወሰኑ ጊዜያቶችን አሳልፏል። አስኬም አቡሽን ለማሳደግ የሚያስፈልገውን ነገር አሟልቶ ወስዶት የነበረ ቢሆንም አቡሽ ግን ሳይውል ሳያድር ነበር ጠፍቶ ቤንዚን ለመሳብ ከአንድ ግለሰብ የሞተር ጎማ ስር ገብቶ ራሱን ስቶ የተገኘው። ከዛም በኋላ አቡሽ ወደ ጎዳና የመመለስ አለብኝ ከእናንተ ያገኘሁት ልብስና ጫማ ይሄው ብሎ ሁሉንም የሰጡትን ስጦታዎች በመመለስ ራቁቱን ወደ ጎዳና ተመልሷል። የተለያዩ የጥበብ ዘርፍ ላይ የተሰማሩ ሰዎችም ምን ማድረግ አለብን እያሉ ከመነጋገር ባሻገር ለአቡሽ የተደረገ ነገር አልተገኘም። ከዚህ ባሻገርም ናሁ ሪከርድስ ለአቡሽ የገንዘብ እርዳታ አዘጋጅቶ የነበረ ቢሆንም ነገር ግን ቅድሚያ መስተካከል አለባቸው የተባሉ ነገሮችን በማስቀደም አቡሽን ካለበት ማውጣት አልተቻለም። አቡሽ ዲሽታ ጊና በመስል በተደገፈ ቪዲዮ በማህበራዊ ሚዲያ ካጋራ በኋላ ከአመት በፊት የተለቀቀው ዘፈን ከእንደገና ነፍስ ዘርቶ በብዙሃኑ እንዲወደድና እንዲመለከቱት አድርጎታል። ይህም የዘፈኑ ባለቤት የሆነውን ታሪኩን በጥቂት ጊዜ ታዋቂና ከተለያዩ መንግስታዊ ተቋማት እንዲሁም ከባለሀብቶች ዳጎስ ያለ የገንዘብ ሽልማትን እንዲያገኝ ረድቶታል። በርካታ ግለሰቦችም በተለያዩ ማህበራዊ ገጾች ላይ ፕላቲናውን አቡሽን የትኛው ባለሀብት፣ የትኛው ክልል፣ የትኛው መስተዳደር፣ የትኛው ወረዳ ሸልሞት ይሆን በማለት የነገውን ታዳጊ ዲሽታ ጊና አቡሽን ሁላችንም በተገቢው መንገድ ልንረዳውና ህይወቱን ልናቃናለት ይገባል ሲሉ መልእክታቸውን አስተላልፈዋል። ውድ ቻናላችን ቤተሰቦች፣ እኛም ደግሞ ምናልባት አቡሽን በጥበቡ ወጥቶ አየነው እንጂ መሰሎቹ በርካቶች ናቸውና የአቡሽ ወንድም እጣ ሳይደርስባቸው በጊዜ በተቻለን አቅም ብንደርስላቸውና ብናስባቸው የሚለው የዛሬው መልእክታችን ነው።